አምራ ጦስ ደራሲ ዘኤልያስ አብዩ አምደወርቅ ተራኪ የሰይነሽ ልጅ አምራ ጦስ እውነተኛ ታሪክ በሰገነት ሚዲያ ብቻ። ውድ የሰገነት ሚዲያ ቤተሰቦች አምራ ጦስ የተሰኘው የእውነተኛ ታሪክ መጽሐፍ 2008 ዓመተ ምህረት አዲስ አበባ ታተመ። ደራሲው ዘኤልያስ አብዩ ወይም አምደወርቅ ይህንን የራሱን ታሪክ የተረከበትን በራሱ ያሳለፈውን በህይወቱ የደረሰበትን ታሪክ በመጽሐፍ መልክ ከሽኑ አስቀምጦልናል። እኛ ደግሞ ወዳጅ ዘመዶቻችን ተማሩበት፣ ተዝናኑበት፣ ቁም ነገር ታገኙበት ዘንድ ብለን እነሆ በትረካ መልክ አቀረብነው። ተከታተሉን። ክፍል 3 ምዕራፍ 4 ፍቅር ጣፋጭ ነበር ለተወደደ ሰው ሬት የሚሆነው በጣም የሚመረው አንዱ በነፍስ ቀርቶ ሌላኛው ሲያርፍ ነው። በተንጣለለው መስክ ዳር ላይ 1 ሜትር በ1 ሜትር ስፋት ያላቸውና ማራት ማዘን ቅርጽ በኮንክሪት የተሰሩት ቦች በረጅሙ ተደርድሯል። የመስኩ አረንጓዴነትና ውበት ደግሞ የተስተካከለ ከመሆኑ የተነሳ የአውሮፓውያንን ሞኬት የተነጠፈበትን ኳስ ሜዳ ወይም ስታዲየም አስመስሎታል። ከሰማይ እኔን እንዲመታኝ ታዝዞ የተላከብኝን ተወርዋሪ ጅራታም ኮከብ ለማምለጥ ባለኝ ሙሉ ኃይሌ ወደ መስኩ ዳርቻ ወዳሉት ወደነዚያ የኮንክሪት ቱቦች እየሮጥኩ ነው። ጅራታም ኮከቡ እንደ ባህር ላይ ርችት ብርሃኑን እየፈነጠቀ ከላይ የተምዘገዘገ ከተረከዝ የስር እያረፈ ነው። እኔ በሙሉ ኃይሌ እየሮጥኩ ነው። እርሱም እየተከተለ ያባረረኛል። መስኩን ሩጬ ጨርሼ ከኮንክሪት በተሰሩ የአራት ማዕዘን ቅርጽ ካላቸው ቱቦች በአንደኛው ውስጥ ተወርውሬ የገባው። የተከተለኝ የነበረው ጅራታም ኮከብ የመጨረሻውን ኢላማ ስቶ ከኮንክሪቱ በር ላይ ፏ ብሎ ብልጭታውን አሳይቶ አልፎኝ ተሰወረ። ልቤ ከመጠን በላይ ይደው ደው እያለ ይመታል። ትንፋሼ ይቆራረጣል። ሰውነቴ ከሙቀቱ ጋር ተዳብሎ በላብ ተዘፍቋል። በዚህ መካከል ነበር የቀይ ባህር ማዕበል የተኛሁበትን አሸዋ እያጠበ ልክ ቄስ በእጁ አፍሶ እንደሚረጨው ጸበል ተነስ ብሎ ፊቴ ላይ ረጨት አድርጎ ከእንቅልፌ ያነቃኝ። ሙሴ የባረከው ቅዱስ ባህር፣ ቀይ ባህር። ከእንቅልፌ ስነሳ ጸጥ ባለው ሌሊት ሽጉ ሽጉ እያለ ለብቻው ከሚደንሰው ከቀይ ባህር ማዕበል ድምፅ ውጪ ምንም አይነት ኮሽታ እንኳን አልነበረም። ሌሊቱ ጸጥ ረጭ ብሏል። ከርቀት ደግሞ ድር እያለ የሚወጣ የጄኔሬተር ድምፅ ይሰማል። በመብራት እጦት የምትሰቃየዋን የጅቡቲን ከተማ በሀብታሞች ገቢና በመንግስት መስሪያ ቤቶች ጓሮ የተተከሉትን አምፖሎች ብርሃን ለመስጠት የጎሩ ይበራሉ። ከባህር ውስጥ ደግሞ የቱሪስት ጀልባዎች ቋሚ የሸራ መወጠሪያ ምሰሷቸውን ወዲያና ወዲህ በማዕበሉ ምክንያት እያወዛወዙ ልክ እንደ ሀገራችን የአቋቋም ተማሪዎች ያሸበሽባሉ። ጨረቃ በሰማዩ መካከል ላይ ቦግ ብላ ብርታ፣ ከዋክብትም ሰማዩን ከዳር እስከ ዳር ሞልተው ሌሊቱን ልዩ ድምቀት ሰጥተውታል። የጅቡቲን ሙቀት ከባህር የሚነሱ አየር ቢጋፋውም አልችልም ብሏል። ስላየሁት አስደናቂ ህልም፣ ስለ ጅራታሙ ኮከብና ስለ መስኩ እንዲሁም በኮንክሪት ስለተሰሩ ቱቦችና የህልሙን መልእክት ለማወቅ ጣርሁ። ግን ሚስጥሩን ማወቅና መመርመር ከአቅሜ በላይ ስለሆነ ተውኩት። የባህሩ ማዕበል እንዳይደርስብኝ ወደ ኋላ ሸሸት ብዬ አሸዋ ላይ ተኝቼ አነጋሁት። እሁድ ሰኔ 21 ቀን 1998 ጠዋት ካደርኩበት የባህር ዳርቻ ተነስቼ በለበስኩት ልብስ ላይ የሰፈረውን አሸዋ ረጋግፌ ጸሎት ላድርግ ብዬ ወደ ቅዱስ ገብርኤል ቤተክርስቲያን ሄድኩና ተሳልሜ ጸሎቴን አድርሼ ወጣሁ። በጠዋቱ ሰዓቱ የማይገፋና የሚጫጫን ሆኖብኛል። ቀኑም እጅግ በጣም ከበደኝ። ስለሆነም ወደ ቤቴ ሄጄ ማረፍ አለብኝ አልኩና ጉዞዬን ካርቲያ ወደሚባለው ሰፈር አደረግኩ። በመንገድ ላይ ያለው የሆነ ነገር ውስጤን ይሰማዋል። ምን እንደሆነ ግን ለይቼ ላውቅ አልቻልኩም። ጥሩ ስሜት ግን አልነበረም። ቤት እንደደረስኩ ክፍት ስላገኘሁት መንኳኳት አላስፈለገኝምና በሩን ገፋ አድርጌ ገባሁ። ሰራተኛዋ ፋጥማ ቤት እየወለወለች አገኘኋትና ሰላምታ ከሰጠኋት በኋላ ወደ መኝታ ክፍሌ አልፌ ገባሁ። ትዕግስት አልጋዋ ላይ በጀርባዋ ጋደም ብላለች። አሁን ትዕግስትና እኔ ከሶስት ዓመታት በላይ አብረን አሳልፈናል። ትወደኛለች፣ ወዳታለሁ።
ታምነኛለች አምናታለሁ ታፈቅረኛለች አፈቅራታለሁ ሁለታችንም የወደፊት ህይወታችንን እንዴት መግፋት እንዳለብን በየጊዜው እንመካከራለን መክረን ተስማምተን ከዚህ ካለንበት በረሃ ወደ ሀገራችን ሄደን የራሳችንን ስራ ለመስራት ወስነናል በዝግጅትም ላይ ነን ኒያንዳንድ ለጉዞ የሚሆኑን ሰነዶች ጅቡቲ ካለው የኢትዮጵያ ኤምባሲ ጨርሻለሁ እርሷም የበኩሏን ዝግጅት እያደረገች ነው ስዋገር አንገሽግሾናል መሮናል የሀገራችን አፈር እየሸተተን እጁን ዘርግቶ ኑኑ እያለ እየጠራን ነው ትግስት ጋደም ትበል እንጂ እንቅልፍ ላይ አልነበረችም እኔም ከዚህ በፊት እንዳስለመድኳት እኔም እንደለመድኩት እቅፍ አድርጌ ለመሳምና ፍቅሬን ለመግለጽ ወደ እርሷ ስጠጋ ድሮ አንዳንድ ቀን እንኳን አልሳምከኝም ምን ሆነሃል ተለኝ የነበረችዋ ልጅ ዛሬ እንዳትነካኝ ስትል በቁጣ አስጠነቀቀችኝ እርሷን ላቅፍና ለስማት የነበርኩት ቀና ብዬ በድንጋጤ ተመልከትኳት በሐሳብ የተዘፈቀችና በመጨነቅ ውስጥ ያለች ትመስላለች ምን ነው ትችዬ በሰላም ነው ምን ሆነሻል ምን ነካሽ ነው የሰማሽ አዲስ ነገር አለ ብዬ ብጠይቅም ቁጣ በተቀላቀለበት አነጋገር ምንም አልሆንኩም ዝም ብለህ አርፈ ተቀመጥ አለችኝ ከዚህ ኃይለ ቃልና ቁጣ የተቀላቀለበት አነጋገር አንዳችን ላንዳችን ተነጋግረን አናውቅም ዛሬ ምንድነው የተፈጠረው ስለ ራሴን ጠየቅኩ ተለያዩ መላምቶችን ሳወጣና ሳውርድ ከቆየው በኋላ እቼም ይሄኔ አንድ ሰው ስለኔ ያልሆነ ወሬ ነግሯት ሊሆን ይችላል ከሌላ ሴት ጋር አየነው ብለዋት ሊሆን ይችላል ሴቶች በዚህ ጊዜ ነው ግስል ላይ የሚሆኑት ነርሱ ያፈቀሩትን ይቅርና አንድ ቀን እንኳን አንሶላ የተጋፈፉትን ሰው ከሌላ ቢጤዎቻቸው ጋር ማየት ውስጣቸውን እንደሳት የሚያቃጥል ቀናት እረር ድብን ያደርጓል ግን እኮ ደግሞ የኔዋ ትግስት ታምነኛለች እንዴት እንደዚህ አይነት አልዋልታል ትቀበል ትችላለች አይ ሌላ ሁሉ ሌላ ነው በዚህ ጉዳይ ግን የሚነገራት ሴት ልጅ ጆሮዋን ኩርኩራ ልቧን ከፍታን የምትሰማው እንደውም ላንተም ሳያሳውቁ ፍቅራቸው እንዳለ ሆኖ በተራቸው መበቀል አለብን ብለው ስለሚያስቡ በወሬ ብቻ ነጹ ፍቅራቸውን የሚያቆሽሹ ብዙዎች ናቸው እያለ ሐሳቤ ለሐሳቤ ይከራከራል ስለዚህ ንዴቷ እስኪበርድላት ከፊቷ ዞር ልበል በማለት ወደ ውጭ ልወጣ ከተቀመጥኩበት ብድግ ስል የት ነው የምትሄደው አለችኝ በቃ ወደ ውጭ ዞር ዞር ብዬ መለሳለሁ አልኳት በሌትም እንዳትሄድ አርፈ ቁጭ በል ስትል በትዕዛዝ መልክ እንደተኛች በቀኝ እጇ ለባጣት ወደ ተነሳውበት ወንበር እየጠቆመች እኔም ትዕዛዟን ተቀብዬ ተቀመጥኩና እሺ ምንድነው ችግሩ ለምን አትነግሪኝም ስለኔ ሰማሽው አዲስ ነገር አለ ከሌላ ሴት ጋር አየነው ወይም ሌላ ሴት ጋር ሄዳል ተባልሽ አይደለም ታዲያ ምንድነው የሆንሽው ከኔ የምትደብቂው ነገር አለ ለምን አትነግሪኝም ነው ያምሻል አላመመኝም ታዲያ ምንድነው የምታስጨንቀኝ በቃ ዝም ብለህ ቁጭ በል ጅግ በጣም ግራ ተጋባሁ ትግስት አሁንም በሐሳብና በትካዜ ውስጥ ነች እንዳንዴም ልክ እንዳመመው ሰው ታቀስታለች የተፈጠረው ነገር ምን እንደሆነ ግራ ገባኝ የቤት ሰራተኛዋን ምን እንደሆነች ብጠይቃትም ምንም እንደማታውቅ መለሰችልኝ ለነገሩ ቢጨንቀኝ ነው እንጂ ሰራተኛዋን የጠየቅኳት ከኔ ደብቃ ለሰራተኛዋ እንደማትነግራ ታውቃለሁ አጠገቧ ተቀመጬ አይናይኗን እያየሁ ደቂቃዎች ተደምረው ወደ ሰዓትነት ተቀየሩ ሰዓቶችም እንዲሁ አንድ ሁለት እያሉ ቁጥራቸው በርክቷል በመካከላችን ከጸጥታ በቀር ምንም ድምጽ የለም እኔ በሐሳብ ባህር ላይ እንሰፈፋለሁ እርሷም ጭንቀቷንና ህመሟን ቻል አድርጋ በጀርባዋ ተኝታ ጣሪያ ጣራውን ትመለከታለች አንዳንዴም ቆረጥ እያደረገች እኔን ታየኛለች ጭንቀቴ ሊያፈነዳኝ ጉሮሮዬ ላይ ደርሷል በትዕግስት ላይ እንደዚህ አይነት ባህሪ ማየቴ ግራ ጋብቶኛል ውስጤ የተለያዩ ነገሮችን ያወጣል ያወርዳል ሰራተኛዋ ያቀረበችልኝን ቁርስ ሳልነከው ከፊት ለፊቴ እንደተቀመጠ ነው ከጠዋቱ ወደ 4 ሰዓት ተኩል አካባቢ የሆነ ነው ሰራተኛዋ ቤቱን አጽድታ ጨርሳ ምሳ ለመስራት ሽንኩርት እየከተፈች ነው ግን በዚህ ሁኔታ ተሆኖ ማን ሊበላ ነው ምሳ የሚሰራው ትግስት ሁኔታዬን ስላየች በዚሁ እንዲቀጥል ልቧ አልቻለም አያዞህም ብዬ አጨናነኳት አለችኝ ለስለስ ባለ ድምፅ ቀና ብያየኋትና ዝም ብዬ ተመልሼ አቀረቀርኩ ቁርስም አልበላም ለምን አትበላም እንዴት ነው የሚበላልኝ ስታስቢው ደግሞ ምንም አልሆንኩም ትይኛለሽ አንድ ከኔ የደበቅሽው ነገርማ ሆነሻል ለኔ ነው መንገር የማትፈልጊው እኔ ግን በጻነት የዋጥኩትን ቅቤ ሳይቀር የልቤን ዘግዘኬ ነግርሻለሁ አንቺም እስከዛሬ የቱቀን ድረስ እንደኔ ነሽ ብዬ ነበር የማስበው ዛሬ ግን ሌላ ሰው ሆነሽ ነው ያገኘሁሽ አምድዬ እኔ ላንተ ድብቅ አይደለሁም መቼም ቢሆን ካንተ የምደብቅ ነገር የለኝም አሁን ድምጿ የበሽተኛ ድምጽ እየሆነ መጣ ይሄው የገጠመሽን ነገር እኮ ምን እንደሆነ ልትነግሪኝ አልቻልሽም ታዲያ ይሄን ምን ልበለው ማማዬ እባክሽ ንገሪኝ እኔንም በሐሳብና በትካዜ አትናጭኝ አልኩና ለማልቀስ ቀጣኝ በቃ እነግርሃለሁ በረጅሙ ተነፈሰች ለመስማት አእምሮዬም ልቤም ጆሮዬም ባንድ ላይ ሆነው ከከንፈሯ የሚወጣውን ቃል ይጠባበቃሉ
እሺ ንግራሃለሁ። እሺ ንገሪኝ። ንግራሃለሁ ግን ቃል ግባልኝ። ለምን? የምነግርህን ለሌላ ሰው ላትናገር። ዴ ምን ይያልሽኝ ነው ትጂዬ? ያንቺ ምስጢር እኮ የኔ ምስጢር ማለት ነው። እንዴት እንደዚህ ታስቢያለሽ? ዛሬ ጤነኛ አይደለሽም እንዴ? እንዴት ነው የምታስቢው? እስኪ ሙች በለኝ። ትወደኛለህ አይደል? እንደምትወደኝ አውቃለሁ። ስለዚህ ሙች በለኝና ልንገርህ። እሺ ይሁንልሽ ሙች። የተኛችበት አልጋ ላይ ናዚ ከጎኔ ተቀመጥ አለችኝና ተቀመጥኩ። እስኪ ሳመኝ አለችኝ። ስስማት ከንፈሮቿ እንደጋለ ብረት ይፋጫሉ። ደሞ ቀስበል ትለኛለች። ትኩር ብላም ትመለከተኛለች። እኔም አይናይኗን እያየኋት ነው። አምድዬ አለሽ በረጅሙ ተንፍሳ፣ እንዴት ብላ ቃላቱን እንደምታወጣቸው የምጥ ያክል ከብዷት። እንደምንም ጨክና በቢላ ተውግቻለሁ አለችኝ። ሰውነቴ ሁሉ የሆነ ነገር ከግር ጥፍሬ እስከ ራስ ጸጉሬ ድረስ ነዘረኝ። ተመልሼ እንደ መደንዘዝ ብዬ ውስጤ ባዶና ቀዝቃዛ ሲሆን ተሰማኝ። ሁኔታዬና ድንጋጤን ስላየች በእጇ እጄን ይዛ፣ እንደዚህ እንድትደነግጥ አይደለም እኮ የነገርኩ፣ ደሞ ደህና ነኝ አይዞህ ብላ ልታጽናናኝ ሞከረች። ለደቂቃዎች ያክል ግን ሰማይና ምድሩ ዞሮብኛል። ዱዳ ሆኜ በድንጋጤ ደርቅ ቆየሁ። ማን ይወጋሽ? አፌ ተንተባተበብኝ። አመራዊ። አመራዊ ከዚህ በፊት እንዲሁ አስቸግሯት እንደነበረና እኔ አናግሬው ሁለተኛ ጠገቧ እንዳይደርስ ያስጠነቀቅኩት ትዝ እያለኝ፣ የት አግኝቶሽ? ምን ፈልጎ ነው ብዬ ክተት እየጠየቅኳት፣ ንጋት ላይ ውጭ አገኘኝና ሰክሮም ስለነበር ከአንዴም ሁለቴ ሊይዘኝ ፈልጎ አመለጥኩት። በሶስተኛው ግን ሳላስብ ያዘኝና አስገድዶ ሊደፍረኝ ፈለገ። እኔም ባለኝ አቅሜ ስለታገልኩት ቢላ ወጣና እዚህ ጋ ወጋኝ ስትል ወደ ጎኗ ጠቆመችኝ። ምንሽ ጋኔ ወጋሽ? የተወጋችበትን ቦታ ለማየት ጓጓሁ። ይሄው ብላ በግራ ጎኗ በኩል የለበሰችውን ቢጃማ ሰብሰብ ባደረገችና አሳየችኝ። ከጎና አጥንቶቿ መጨረሻ አካባቢም በሁለት ክሮች የተሰፋ የተወጋ ቦታ አየሁ። ለመሆኑ ይህን ያህል ሲሆን በአካባቢው ሰው አልነበረም? እዚህ አከራየሻቸው ልጆች ሰለሞንና በይነስ አልነበሩ? የድረስልኝ ጩኸት ስጮህ ሰለሞን ወጥቶ ነበር። ታዲያ እያየ ዝም አለ? ምንም አልረዳሽም? አዎ ምንም አልረዳኝ። ለምን? ይተዋወቃሉ። ፈርቶ ይሆናል። ሊሆን ይችላል። እሺ ሆስፒታል እንዴት ሄድሽ? አንድ እዚህ ሀገር ተወላጅ የሆነ ልጅ ነው ሆስፒታል የወሰደኝና አሰፍቶ የመለሰኝ። እርሱ እዚህ አካባቢ ምን ይሰራ ነበር? በአጋጣሚ በዚህ በኩል ሲያልፍ አመራዊ በቢላ ከወጋኝ በኋላ መንገዱ ላይ ጥሎ ሊደፍረኝ ሲል ደረሰና ከላይ ላይ አንስቶ በጥፊ ብሎ አባረረልኝ። እኔንም ወደ ቤት ግቢ ብሎ አስገብቶኝ ሄደ። ህመሙ ስላስቸገረኝ ሆስፒታል ለመሄድ ነጋል ነጋ እያልኩ መስኮቱን ከፍቼ ስጠባበቅ ይኸው ልጅ ተመልሶ በዚህ በኩል ሲያልፍ አየሁት። ጠራሁትና አደጋ ደርሶብኛል፣ ልጅ ወግቶኛል፣ እባክህ ሆስፒታል ውሰደኝ አልኩት። ደነገጥና መጀመሪያ ለምን አልነገርሽኝም? በፖሊስ አስይዘው ነበር። እንዴት ተወግተሽ ዝምት ያለሽ? ብሎ ወዲያውኑ ታክሲ ጠርቶ ወደ ሆስፒታል ወሰደኝ። ሆስፒታል ደግሞ አናስገባም ብለውት በስንት መከራ መሰለ ተጨቃጭቆ የገባ ነው። ከዛም ካለማደንዘዣ ስፉልኝና ተመልሰን መተን ቤት ድረስ አስገብተኝ ሄደ። በሰዓቱ እንዳንቺ አይነት ስራ ላይ የነበሩ ሴቶች አልነበሩም? አልነበሩም፣ ብቻዬን ነበር። ለዚህም እኮ ነው ማንም እንዳይሰማ ለማንም እንዳትነግር የምልህ። ከሰለሞንና ከበይና ውጪ ማንም የሚያውቅ ያለ አይመስለኝም። እንዴ ምን ችግር አለው ቢሰሙስ? ምን ችግር አለው ስትል ደንገጥ አለችና አፈጠጠችብኝ። አሁና ምን ችግር አለው አልኳት ትከሻዬን ሰብቅ አድርጌ። እነዚህ ሴቶች በአንተ የተነሳ ከአንተ ጋር ከተገናኘን ጀምሮ ጥምድ አድርገው ይዘውኛል። ያኔ ልጁ የታሰረ ጊዜ ያኛውን አሳስራ ይሄኛውን አስፈትታ ይዛ አደረች እያሉ በነገር ሲወጭቁኝ ነበር። በአንተ የተነሳ ከእነዚህ ሴቶች ጋር ስንት የተደባደብኩ፣ ለአንተም እንዳልነግር አንተም ትጣላብኛለህ ብዬ ስላሰብኩ አልነገርኩ። ለብቼ ዋጥ አድርጌ ይዤ ሁሉንም ነገር እስካሁን አለሁ። ከዛን ጊዜ ጀምሮ ይኸው ሁሌም ክፉ ሲመኙልኝና አይንሽን ላፈር ሲሉኝ ይኖራሉ። ታዲያ እነዚህ የኔን እንዲህ መሆን ቢሰሙ ምን ያክል እንደሚደሰቱ አስብ። ሌላ ስም ደግሞ አውጥተውልኝ የቡና መጠጫ ያድርጉ፣ በእነሱ አፍ እስከምገባ ብሞት ይሻለኛል። እንደዚህ የሚያካርር ነገር እነርሱ ባንቺና በእኔ መገናኘት ምን አገባቸው? ሴቶች በአጠቃላይ በእኔ ሁሌም እንደቀኑ ነው። እንደ መሳቅ አልኩና፣ ይህም ስራ ሆኖ ነው የምትቀናኑት? በስደት ሀገር ላይ ገላችሁን እየቸረቸራችሁ ለበሽታና ለአደጋ በተጋለጠ ህይወት ውስጥ ሆናችሁ እንደገና እርስ በርሳችሁ ፍቅር አታችሁ ነው ሌባን ባጓሮ የምትገጥሙት? የምትገርሙ ናችሁ አልኳትና ተነስቼ ልወጣ ስል፣ ወዴት ነው የምትሄደው አለችኝ እየተጠራጠረች። መጣሁ ብያ ትራመድ ስል፣ ወዴት እኮ ነው የምልህ፣ ብቻዬን ጥለኸኝ አትሄድ። አንቺን የወጋሽን ልጅ ማግኘት አለብኝ። ወይ ጉዴ እንደፈራሁት
ያለች እንደተኛች ማልቀስ ጀመረች። ምክንያቱም ሄዶ ሌላ ጸብ ውስጥ ሊገባና ሊጎዳ ወይም ሊጎዳ ይችላል ብላ ለኔ ስታስብ ስለነበረ የርሷ መጎዳትና ባልጋ ላይ መውደቋ ሳያሳስባት ውስጧ የነበረው ለኔ ያላት ፍቅር እጅግ ጥልቅ ከመሆኑ የተነሳ ገና ለገና ሊፈጠር የሚችለውን ነገር እያሰበች ለኔ መጨነቅ ጀመረች። እኔ ግን ፍቅሬን አልጋ ላይ የጣላትን ሰው አጋድሜ ለመጣል በቀሌን አንግቤ እሳት ለብሼ እሳት ጎርሼ ትቻት ወጣሁ። ትዕግስት ድምፅ ከበር ከወጣው በኋላ እንኳ እረ ማን ያዝልኝ ይህን ልጅ ስትልና ስታለቀስ ይሰማል። እንደወጣሁ የምቀር ዳግም የማልመለስ መሰላት። ተነስታ ሮጣ ሸሚዜን እዛ የፈለገህን አድርገኝ እንጂ አትንቀሳቀስም ብላ እላይ ላይ ተጠምጥማ የማስቀረቱ አቅም በዛን ሰዓት የላትም እንጂ ከማድረግ አትመለስም ነበር። ግን ተይዛለች። ትዕግስት እየጮች እያለቀሰች ትቻት ወጣሁና ልጁም ማፈላለግ ጀመርኩ። ጠይቅም ባስጠይቅም አንድም ሰው እንኳ የው ሊለኝ ይቅርና በዚህ እንኳ አለፈ የሚለኝ ጠፋ። ተስፋዬን ቆርጬ ፀሐይም ስላደከመኝ ልቤ እየበገነ ወደ ቤት ተመለስኩ። ትዕግስትም በሰላም መመለሴን ስታይ ከሞት ሆድ ውስጥ የተተፎ መሰላት። መሟ ደስቷን ውጦ ማስቀረት ስላልቻለ ፊቷ በደስታ ሲፈካ ይታያል። ለመሆኑ አገኘው አለችኝ። አንገቴን ነቅንቄ እንዳላገኘው ትገለጽኩላት። እሰይ እንኳን አላገኘው። ምን ለማለት ፈልገሽ ነው? አንቺ የኔ ፍቅረኛ መሆንሽን ከዚህ በፊት በተፈጠረው ችግር እያወቀ አሁን ሁለተኛ መጥቶ ይህን ያክል አደጋ የሚያደርስብሽ እሱ ምን ስለሆነ ነው? አበሻ ስለሆነ ንቆን ነው ወይስ ምንድን ነው ምክንያቱ? ባገኘው ኑሮማ የአበሻ ልጅነቴን አሳየው ነበር። ደግሞ እግዚአብሔር ካለ ጊዜ ቢሄድ መገናኘታችን አይቀሬ ነው። አምድዬ፣ አንድ ነገር ብታደርገው ወይም ቢያደርግ ጉዳቱ ላንተም ለኔም ነው። በህመሜ ላይ ሌላ ህመም እባክህ አትጨምርብኝ። እባክህ አርፈ ለኔ ስትል ተቀመጥ። እነዚህ እንደሆነ የሰው አረመኔዎች ናቸው። ይሻለኝ እንጂ ደግሞ ሀገራቸውን ጥለንላቸው እንሄድላቸዋለን። የምናወራውን ሰራተኛዋ ፋጡማ ቁጭ ብላ እየሰማች ስለነበር፣ እንዴ እሱን ሰውዬማ እኮ ጠዋት ወደዚህ ወደ እናንተ ስመጣ ሀጂ ዲዴ መስጊድ ጋር ተኝቶ አይቼዋለሁ ስትል በወጋችን መካከል ገባች። ሀጂ ዲዴ መስጊድ ማለት ካርቴዴ ውስጥ የሚገኝ መስጊድ ነው። እሁድ ዕለት ቀኑ ሙሉ ስጨነቅና በተፈጠረው ነገር ስበሳጩዬ፣ ማታውኑ ደግሞ የትዕግስት ህመም እየበረታ ስለሄደ እንቅልፍ ባይኔ ሳይዞር አደረ። ሰኞ ሰኔ 22 ቀን 1998 ሌሊት ስላልተኛው አይኖቼ እንቅልፍ ከብዷቸዋል። እንዳልተኛ ደግሞ ብዙ የማያስተኛ ነገር ከፊቴ ተደርድሯል። የግድ ትዕግስትን ወደ ሐኪም ቤት መውሰድ እንዳለብኝ ተረድቻለሁ። በእጄ ላይ ሳንቲም ስላልነበረ ከጎረቤታችን ካለው ሱቅ የምንቆጥባትን ሳንቲም አመጣሁና ቤት ተከራያችን የሆነውን ሰለሞን ታክሲ እንዲጠራልኝና ሆስፒታል ድረስ አብረን እንድንሄድ ጠየቅኩት። እሱም በሐሳቤ ተስማምቶ ታክሲ አምጥቶ ወደ ሆስፒታል ወሰድናት። እዚያ እንደደረስን ወደ ድንገተኛ ክፍል ገብታ መርፌ ከውጓት በኋላ ግሉኮስ እንዲሰጣት እዛው ድንገተኛ ክፍል ትተኛ ተባለና ተኛች። ሰለሞን ወደ ቤት ተመልሶ መሄድ ስለፈለገ ሄደ። እኔና ትዕግስት ሆስፒታል ውስጥ ለብቻችን ቀረን። ግሉኮስ የተደረገላት እንደ ማስታገሻና ኃይል እንዲሰጣት ነበር። ከዚያም ዋናው በሽታዋን የሚያክማት ስፔሻሊስት የሆነው ሐኪም ሲመጣ ወደ ዋናው ሕክምና እንደምትገባ ተነግሮኛል። ግን ሐኪሙ እስከ ቀኑ አጋማሽ ድረስ ሊመጣ ይቀርና ደህናው ጠፋ። ከአሁን አሁን ይመጣል እያልን እንጠባበቃለን። አንድ ነጭ ጋውን የለበሰ ሰው ስናይ ይህ ይሆን እንላለን በውስጣችን። ግን ሰውየው የለም፣ ቀኑ ሙሉ ሳይመጣ ቀረ። ምንም አይነት ምግብ ከነጋ ያልበላው ቢሆንም የምግብ ፍላጎቴ ጠፍቷል። ነገሩ የሰው ልጅ አእምሮ ሰላም ሲሆንና ከጭንቀትና ከትካዜ ነጻ ሲሆን እንጂ ምግብ የሚያሰኘው። እንደኔ ያለ ሰው በዛን ሰዓት እንዴት ስለ ምግብ ሐሳብ ሊኖረው ይችላል? ትዕግስትንም አንዳንድ ፈሳሽ ነገሮች እንድትወስድ ብጠይቃትም በቃኝ ስላለች ትቻታለሁ። በመካከል አንድ ነገር በሆስፒታሉ የድንገተኛ አደጋ መቀበያ ክፍል ውስጥ ተፈጠረ። በመኪና አደጋ የተጎዳች ውጪ ነፍስ ግቢ ነፍስ ላይ ያለች ቁስለኛ በአፏና በአፍንጫዋ ኦክሲጅን ተገጥሞላት ወደ ውስጥ ገባች። በሁለቱም ክንዶቿ ግሉኮስ ተሰክቶላታል። በስትሬቸር እየተገፋች ባለሙያዎች አጅቧት ወደ ውስጥ አስገቧትና ከኛ ፊት ለፊት ስትሬቸሯ ላይ እንዳለች አስተኛት። ሴትዮዋ በደም የተነከረች ያህል ሰውነቷና ልብሷ በደም ተጨማልቋል። የሀገሪቱ ዜጋ ስለሆነች ነፍሷን ለማትረፍ የሕክምና ባለሙያዎች እየተረባረቡላት ነው። የኔዋን ትዕግስት ግን ያችን ግሉኮስ ከሰኩላት በኋላ ዞር ብሎ ያያት አንድም የጤና ባለሙያ አልነበረም። አገሬ ላይ ቢሆን ኖሮ ትዕግስትንም ይህኔ እንዲህ ስትጨነቅ ጉዳዩ ያልሆነ ሐኪም እንኳ መጥቶ ያክማት ነበር። የሱ ሀገር በመሆኑ ማንም ሊረዳኝ አለመቻሉ አበሸቀኝ። በስደት መኖር ማለት ስንት ሸክም ተሸክሞ ስንት መከራ ችሎ መኖር ማለት ነው። በዘር በሃይማኖት በዜግነት ተለይተህ አንገትን ሰብረህ የሰው ሁለተኛ ሆነ መኖር ማለት ነው። በተለይ ለጅቡቲያውያን እኛ አበሾች ልክ እንደ ካርቶን የተቆጠርን ቆሻሾች ነን።
ለነገሩ መጣንባቸው እንጂ አልመጡብንም። ተሰደድንባቸው እንጂ አልተሰደዱብንም። ብቻ ለሁሉም ጊዜ ኖረውና እኛንም አምላክ በክፉ ተሸክሞ ወደ ሀገራችን የሚመለሰን ጊዜ እንደምኖር ተስፋ አለኝ። እስራኤልን ከግብጽ ባርነት ያላቀቀ አምላክ እኛንም አንድ ቀን ከተበተንበት ዓለማት ሁሉ መሰብሰቡ አይቀርም። ግን መቼ ነው የዚህ የስደት ጽዋችን የሚሰበረው? በላባችን ሰርተን ያገኘውን ገንዘብ እየተቀማን የተደበደብንና የየሀገራቱ ህግ ለኛ የማይሰራ እስከሚሆን ድረስ ተስፋ በመቁረጥ እየተማረርን የምንኖረው? በዚህች በጅቡቲ ውስጥ እንኳን ከሌላው የውጭ ዜጋ የበለጠ ክብራችን ተገፎ የሚኖር እንደኛ እንደ ኢትዮጵያውያን ማን አለ? እኛን እንደዚህ ዝቅ አድርገው የሚያዩን ለምን ይሆን? በስራ፣ በስነ ምግባር፣ በባህል፣ በታሪክ፣ በሃይማኖት ከነሱ ብንበልጥ እንጂ መቼም የምናንስ አይደለንም። ግን የነርሱ ህግ ለኛ አይሰራም። እኛ በእነርሱ እንደ ሰው የማንቆጠር ሆነናል። ክብራችን ተገፎ ራቁታችንን ቀርተናል። ይሁን በጅቡቲ ይህን ሁሉ ያስባለኝ በኔዋ ትግስትና አደጋ በደረሰባት ጅቡቲያዊት ሴት መካከል ያለው ልዩነት ስለተመለከትኩኝ ነው። ያውም በተማሩት ትምህርት ነፍስን ለማዳን የተቻላቸውን ያክል እንደሚጥሩ ቃለ መሐላ በፈጸሙ በሆስፒታል ውስጥ መስገው በሚገኙ በህክምና ባለሙያዎች መገፋታችን ነው። ትግስት የሴትዮዋን ሁኔታ ስላየች ልክ እንደሷ የምትሆን መሰላትና በፍርሃት ተዋጠች። እኔም እንደዚህ ሴትዮ በጣረሞት ውስጥ ሆን ይሆን? ሴትዮዋን እኮ ጣረሞት ይዟታል አለችኝ ፍርሃቷ ገፍቶ ስለመጣባት። እንዴ ምን ነካሽ? አንቺና ሴትዮዋ እኮ በምንም አትገናኙ። እሷ እኮ እንደምታያት አካሏ ሁሉ የተሰባበረ ሳይሆን አይቀርም። እሷ እኮ ከባድ አደጋ ነው። በአንቺና በእሷ መካከል በጣም የሰፋ ልዩነት እንዳለ መቼም ሳታውቂ አትቀርም። ሁለተኛ እንደዚህ እንዳታስቢ። አንቺ አሁን ሐኪሙን ሲመጣ ትታከሚና ትድኛለሽ። ከዚያ ወደ ቤታችን እንሄዳለን። እሺ የኔ ቆንጆ ያልኩ በማጽናናት መከርኩ። እሷ ግን ፈጽሞ ከፍርሃት ነፃ ልትሆን አልቻለችም። የኔም እኮ ለሄደና ቢሆንም ውስጤ ጤነኛ አይደለም። በጣም ስቃይ ላይ ነኝ። አሁንስ የምተርፈም አይመስለኝም። አይ አይደል እስካሁን ምንም አይነት እርዳታ አላደረጉልኝ እነዚህ ዘረኞች አለች ምርር ብላ። እንደውም እዚህ ከመሞት ቤቴ ወሰደኝና በሞት ይሻለኛል። በቃ ቤቴ ወሰደኝ ብላ ተማረረች። ትጂዬ የተባለው ሐኪም ይምጣና ካየሽ በኋላ ይዤሽ እሄዳለሁ። እባክሽ ትንሽ ታገሺኝ። በቃኝ እንድሞት ስለፈለጉ ነው እንጂ ከነዚህ ሁሉ ሐኪሞች አንዱ ሊረዳኝ አይችልም ነበር? አሁን ግሉኮስ ያደረገልኝን ሰው እየጠራውና ከላይ ላይ ያስነቀለልኝ። ይህን ግሉኮስ የማታስነቅልልኝ ከሆነ ራሴው ከላይ ላይ በጣጥሽ እጥለዋለሁ ስትል ቁጣ በተቀላቀለበት አነጋገር ምርር ብላ ተናገረች። ባንዴ ሁኔታው ሁሉ ተለዋወጠብኝ። አጋጣሚ ግሉኮስ ያደረገላት ጤና ረዳት በአጠገቧ ሲያልፍ ስላየችው እያቃሰተች ወሪያ ብላ በሶማሊኛ ቋንቋ ጠራችው። ሰውየውም ወደ እርሷ ጠጋ ሲል በቃ ተሽሎኛል፣ ወደ ቤቴ መሄድ ፈልጋለሁ፣ ይህን ግሉኮስ እንቀልልኝ ያለችው እያቃሰተች እርሱም ዶክተሩ መጥቶ ካየሽ በኋላ ነው የምትሄጂው። መድኃኒት አትፈልጊም እንዴ? አላት በምን ግድ የለሽነት አነጋገር። እኔም የጤና ረዳቱን አነጋገር ተከትዬ በለምናትና ባጽናናት ፈጽሞ ወደ ቤት ካልሄድኩኝ ብላ አሻፈረኝ አለች። ከሞትኩ ቤቴ ልሞት እያለች ታለቀስ ጀመር። ጤና ረዳቱም ከባሰባት ነገ ጠዋት ይዛትና ብሎ ግሉኮሱን ወዲያውኑ ነቅሎ አሰናበተን። እኔም በታክሲ ይዣት ሄድኩ። ቤት እንደደረስኩ ሰራተኛዋ ፋጡማ በይናና ሰለሞን ስለነበሩ ከታክሲ ላይ ደጋግፈን አውርደን ወደ ቤት አስገባናትና እርሷንም እኔንም እንዴት ነው ተሻላት ተሻለሽ ምን አሏችሁ እያሉ ይጠይቁን ጀመር። ሁሉም አጽናኑን። አይዞሽ ምንም አትሆኝ የሚሏታል። ፋጡማ በዚህ መካከል ምሳ ቀረበችና እስኪ ምሳ ብሉ፣ እስካሁን ድረስ ቁርስም ሳትበሉ አላችሁ፣ እስካሁን እንኳን ቅመሱ ትለናለች። ትግስ ምንም የምግብ ፍላጎት ባይኖራትም ስላሳዘንኳትና እንድመገብ ስለፈለገች ብቻ አንድ ሁለቴ ከጎረሰች በኋላ ብቀኝ አለች። እኔም ትንሽ ከበላው በኋላ አልወርድልኝ ስላለ ተውኩት። በጣም ደክመኝ ስለነበርና ሌሊቱም ስላልተኘሁ እዚያው በተቀመጥኩበት ድግፍ እንዳልኩ እንቅልፍ ይዞኝ ጭልጥ አለ። ትግስት ሰኞ ማታ እጅግ በጣም ታመመችና ስትሰቃይ ያደረች። ሰውነቷ ከመጠን በላይ ያተኩሳል፣ ወደ ላይ ይላታል። በየሰዓቱ ሰውነቷ ላይ የሚያቃጥለውን የትኩሳት እሳት ለማጥፋት ገለዋን እንዳጥባት ታዘኛለች። አነሳታለሁ፣ አጥባታለሁ፣ አስተኛታለሁ። ሌሊቱ ተጋመሰ፣ አለቀ፣ ነጋ። ማክሰኞ ሰኔ 23 ቀን 1998 በጧት ተነስቼ ግራ ግብት ብሎኝ ለብቻዬ ትዕግስት የተኛችበት አልጋ ጠርዝ ላይ ቁጭ ብዬ በሐሳብ እየተናጥኩ ነው። ሰለሞን ደህና አደራችሁ ወይ ብሎ ሲገባ ነበር ከሐሳቤ የተመለስኩት።
የርሱን ሰላምታ በሰላምታ ተቀብዬ የሚቀመጥበትን ወንበር አመለከትኩት። እና ተቀመጠ። የመጣው እንዴት እንዳደርን ለመጠየቅ ነበር። እኔም ህመሙ እየባሰባት እንደሆነ ገለጥኩለትና ምን ማድረግ እንዳለብኝ ምክር እንዲለግሰኝ ጠየቅኩት። ትንሽ ሐሳብ ከተወላወጥን በኋላ ተመለሳ ወደ ሆስፒታል እንድትገባ ወሰነን። የመረጥነው ሐኪም ቤት የግል ሐኪም ቤት ነበር። የሐኪም ቤቱ ትክክለኛ ስም ክሊኒክ አቢኒ ሳሌም ሲሆን በተለምዶ ዶክተር ብርሃን እየተባለ ይጠራል። ይህ ክሊኒክ የጅቡቲ የመጀመሪያ ፕሬዝዳንት የነበሩት የአቶ አሊ አሪፍ ወንድም የብርሃን አሪፍ ነው። የዚህ ክሊኒክ ዶክተር ኢትዮጵያዊ ሲሆን ሌሎች ጤና ረዳቶችም ኢትዮጵያዊና የአበሻና የጅቡቲ አፋር ዘር ቅልቅል ያላቸው ናቸው። ስለዚህም አብዛኛው ኢትዮጵያዊ ታካሚ በራሱ ቋንቋ የሚሰማውን የህመም ስሜት ለማስረዳት እንዲመቸው ወደዚህ ክሊኒክ መሄዱን ይመርጣል። ምንም እንኳን የህክምና አሰጣጣቸው ይህን ያክል አርኪ ባይሆንም የኛ ምርጫም ወደዚህ ክሊኒክ ሆኗል። ነገር ግን በጀ ላይ ምንም አይነት ገንዘብ ስላልነበረኝ ትግስት ገንዘብ ከመታስቀምጥባቸው ያጉቷ ልጆች ከሆኑት ከሳዳና ከሽዋየ ዘንድ ሄደን ማምጣት ይጠበቅብናል። ትግስት በጣም ገንዘብ ቆጣቢና ለወደፊት ህይወታችን አርቃ የምታስብ ለሴት ነበረች። እኔም የማገኘውን ገንዘብ ኪሴን በርብራ የሚያስፈልገኝን ካስቀረች በኋላ ሌላውን ወስዳ ታስቀምጣለች። ትግስት ለኔ የህይወት አቅጣጫ መሪ ኮምፓስ ነበረች። ካልባሌ ውሎችና ሱሶች ያላቀቀችኝ መካሪም ጭምር ነበረች። ትግስትም ሆነ እኔ ከማንኛውም ሱሶች የጸዳን ነበር። አንዳንዴ ራሳችንን ዘና ለማድረግ ብቻ ወደ ውጭ ከመውጣትና ከመዝናናት በስተቀር ምንም አመል አልነበረብንም። ትግስት ምን ያክል ገንዘብ እንዳላትና ምን ያክል ጌጦች እንዳሏት፣ የኔ ገንዘብ ምን ያክል እንደሆነና ያንተ እንደዚህ ነው፣ የኔ ደግሞ እንደዚህ ነው፣ የሁለታችን ሲደመር ደግሞ እንደዚህ ይሆናል፣ ስለዚህ ይህን ወይንም ያን ለመስራትና ሀገራችን ለመኖር አያበቃንም ያለች በየጊዜው ታዋየኛለች፣ ታማክረኛለች። ትግስትን አሁን ወደ ሐኪም ቤት ለማስገባት የግድ ከተቀመጠው ገንዘብ አንስተን መጠቀም ነበር አማራጫችን። ከትግስት ጋርም ተስማምተን ጨርሰናል። ግን እኔ ዘመዶቿን ቤት ስለማላውቅ ማን ሄዶ ገንዘቡን ሊያመጣ ይችላል? ትግስት ከሆነች አልጋ ላይ ወድቃለች። እኔም ያኔ ከዛሬ 3 ዓመት በፊት የትግስት ጓደኛ ከነበረው ልጅ ጋር በተጣላው ጊዜ ነው ሁለቱንም ዘመዶቿን ሸዋዬንና ሳዳን ያየኋቸው። ከዛም በኋላ አንዳንዴ ሸዋዬ ቤት ብትመጣም እንኳ ያው ፍቅረኛው እንደሆንኩ ትወቅ እንጂ ያግባብነት አልነበረንም። ሁለተኛዋ ሳዳ ግን አንዴ ብቻ እንዳየኋት አስታውሳለሁ። ትግስትም ከነገዛሬ ማስተዋወቅ አለብኝ ስትል ቀኖች፣ ወሮችና መታት አልፈው የሄዱብዳ ተፈጠረና አረፈው። ማን ቤታቸው ሄዶ ገንዘብ ሊያመጣ ይችላል? እኔ እንደሆንኩ ቤታቸውን አላውቁም። ጠገብ ያለው ሰለሞንም የሚያውቁ አይመስለኝም። ቢያውቁም እንኳን በሱ በኩል ያለኝ አመኔታም በጣም የሳሳ ነው። አላምነውም ብዬ ለትግስት በጆሮዋ ሹክ ብዬ ነገርኳትና ወደ ውጭ ወጥቼ ትንሽ ሳሰላስል ቆይቼ ተመለስኩ። ትግስት ነ ስትል ባንገቷ ጠራችኝ። ጠጋ ብዬ ማማዬ ምንድን ነው ትራስ ልጨምርልሽ ያልኳት፣ ምናልባት ትራስ አንሷት ሊሆን ይችላል ብዬ በማሰብ አይ ደህና ነኝ ተመችቶኛል ያለችኝ። ታዲያ ምን ሆነሽ ነው? ምን ልታዘዝሽ የኔ ቆንጆ ያልኳት ፊቷን ጉንጯን እየደባበስኩ ጠየቅኳት። ተጨነቅ አይደል? አትጨነቅ ፋጡማ አሁን ስለምትመጣ እሷ ቤቱን ስለምታውቀው እርሷን ትልካታለህ፣ እርሷ ሄዳ ታመጣለች ያለችኝ። ወዲያውኑ እንደነገረችኝ ፋጡማ ደህና አደራችሁ ብላ መጣችና ወደ ትዕግስት ጠጋ ብላ እንዴት ነሽ? ደህና አደርሽ? እንዴት ይዞሻል? ያለች ጠየቀቻት። ትዕግስት ፋጡማን ምንም ሰራተኛ አድርጋ ብትቀጠራትም ምንም ስራ አብረው ነበር የሚሰሩት። ሰራተኛዋ ሆና ደሞዝ ትከፈላት እንጂ ጓደኛዋም ነበረች። እኩል ይቃለዳሉ፣ እኩል ይሰራሉ፣ እኩል ይስቃሉ፣ እኩል ያዝናሉ። ስለሆነም ፋጡማ የትዕግስት መታመም ቅስሟን ሰብሮታል። አልጋዋ አጠገብ ጎንበስ እንዳለች ሳታስበው እንባዋ ዱብ ዱብ አለባት። ትዕግስት አታልቅሺ፣ ይልቅስ እሱ የሚነግርሽ ነገር አለ አለችና ወደ እኔ ባይኗ መለከተቻት። ፋጡማን ነው ያልኩና ከሰለሞን ለይቼ ለብቻዋ ወሰድኳት። የትዕግስትን ዘመዶች ቤት ታውቂያለሽ አይደለ? እንባዋን ከአይኗ እየጠራረገች አዎ ስትል አንገቷን ነቀነቀች። በቃ እዛ ትሄጂና ትዕግስት ስለታመመች ወደ ሆስፒታል ልትሄድ ነው፣ ስለዚህ 50 ሺህ ፍራንክ ላኩልን ብላችኋለች በይና ተቀብለሽ ይዘሽ ነይ። ከቻሉ እነሱም ቢመጡ ጥሩ ነው፣ ቶሎ በይ እሺ ብዬ አጣድፌ ላኳት። ፋጡማ እንደታዘዘችው ወደ ትዕግስት ዘመዶች ሰፈር ፈጥና ቀናች። ሁለቱ ዘመዶቿና ፋጡማ 30 ደቂቃ ባልሞላ ጊዜ ውስጥ ቤት ውስጥ ተከታትለው ገቡ። ትዕግስትም ሁኔታ ጠይቀው ከጨረሱ በኋላ እኔ እንደተወጋችና ጉዳት እንደደረሰባት ወደ ሆስፒታል ልንወስዳት እንደሆነ አስረድቻቸው እነርሱም በሐሳቤ ተስማምተው ያመጡትን ገንዘብ ቆጥረው ሰጡኝና በኋላ እንመጣለን ብለው ተመልሰው ወደ ቤታቸው ሄዱ። እኔም የኮንትራት ታክሲ ጠርቼ ከሰለሞን ጋር ወደ ክሊኒክ ኢብን ሳሊም ይዘናት ሄድን። ለዶክተር ሃይደራ ሁኔታውን አስረዳሁትና ምርመራ ካደረገላት በኋላ አልጋ ይዛ መተኛት አለባት አለኝ።
እሺ ብዬ ያልጋ ሂሳብና ለመድኃኒት ለምርመራ በአጠቃላይ 39000 የጅቡቲ ፍራንክ ከፍዬ እዚያው ክሊኒክ ውስጥ ተኛች። ሁለቱ ዘመዶቿ የታክም ቤት እንደመወስዳት ነግሪያቸው ስለነበር ምሳሳት አካባቢ ሊጎበኙት መጡ። በዚህ ጊዜ ነበር እኔ ጧት እንደተወጋች ስለነገርኳቸው በድጋሚ እርሷ ማን እንደወጋትና በምን ምክንያት ሊወጋት እንደቻለ የጠየቋት። የዚያን ጊዜ ነበር ከበሽተኛው አንደበት ሁሉንም ነገር የሰሙት። እነርሱ ግን ከነዚህ ከሶማሊዎች ወይም ሐመሮች ጋር ማን ይችላል? የኔ እናት እግዚአብሔር ያመጣብሽን እንግዲህ መቻል ነው በማለት ተስፋ በቆረጠ አነጋገር ሊረዷት እንደማይችሉ አስገነዘቧት። በዚህ ሰዓት ነበር ሰለሞን ትግስት መወጋቷን ለሁለት ዘመዶቿ ስትናገር ሰምቶ ልክ ከዚህ በፊት እንዳልሰማና እንዳላየ ለነገሩ አዲስ ሆኖ የቀረበልኝ። አምዶርክ አንዴ ላናገር ፈልጋለሁ አለኝ። ምን ነው በሰላም ነው? አልኩትና ተጠጋሁት። ግራጅን ያዘኝና እየጎተተኝ ለብቻችን አንድ ዘወር ያለ ኮሪደር ላይ ይዞኝ ሄደና ወይ ለመሆኑ ለምን ለኔ መዋጋቷን በዛ ሰዓት አልነገረችኝ? በቦታውስ ያለው ተን ያልነበርኩ? ደሞስ ጎረቤትስ አይደለሁ? ወገኗ ወንድሟስ አይደለሁ? እንንደብቃ ውሽማን ጠርታ ከርሱ ጋር ሆስፒታል ሄዳ ተሰፍታ ከምትመጣ ምን ነው አክም ቤቶስ እጄ እሷን አሳክሜ መምጣት ያቀተኛል? ያለ ትግስትን በመውቀስ መናገር ጀመረ። እናንተ መዋጋቷን እስካሁን አታውቁም ነበር ማለት ነው አልኩት። ገብርኤል ምስክሬ ነው፣ ምንም የማውቀው ነገር የለም። ብቻ ይዛልልኝ ስትጣራ ከሆነ ሶማሌ ጋር ግብግብ መቅጠማን አይቻለሁ። እኔ እንደውም ጾም አልመሰለኝም ነበር። ከዛ አንድ የካራቴ ቶራ ልጅ መጥቶ ልጁን ካባረረላት በኋላ ነው ጸብ መሆኑን የተረዳሁት። በኋላ ደግሞ ከዚሁ ከካራቴ ቶራጃው ልጅ ጋር ተያይዘው ወጥተው ሄዱና ቆይታ ተመልሳ መጣች። ታዲያ ሆስፒታል ሄዳ መሰፋቷንና መመለሷን እንዴት ልታውቅ ቻልክ? እንዴ አሁን መሰለኝ የሰማሁት፣ ጧት እኮ ነው። እዚያ አክም ቤት እርሷን አድርሰን ከተመለስኩ በኋላ እኮ ነው ሄጄ የሰማሁት እያለ ይቀባጥረብኝ ጀመር። እኔና ሰለሞን አንድ ግቢ ውስጥ ብንገባም ከሰላምታ ውጭ ቀርበን ያወራንበት የተጫወትንበት ጊዜ የለም። በአጠቃላይ መንፈስ አይወደውም። አንዳንዴ እንኳን የእሱ ሚስትና ትዕግስት ምሳ አንድ ላይ ሲያዘጋጁና በአንድ ተሰብስበን ስንመገብ ደስተኛ አልሆንም ነበር። አብሮ መብላቱን ጠልቼው ሳይሆን ልጁ ምንም አይዋጥልኝም። እንደውም ትዕግስትን እኔ ይህ ልጅ በጣም ነው የሚቀፈኝ፣ ለምን እንደሆነ አላውቅም፣ ከዚህ ልጅ ጋር ማዕድ ላይ ባታገናኘኝም ደስተኛ ነኝ እላታለሁ። እሷ ደግሞ ከየዋህነት የተነሳ አንዳንዴ ሰብሰብ ብሎ መብላት እኮ ያስደስታል፣ አንተ ደግሞ ዝም ብለህ ሰውን ከመሬት ተነስተህ ትጠላለህ፣ ለምንድን ነው እያለች ስለምትቆጣኝ እርሷን እንዳይከፋት በማለት በሳምንት ሁለቴ ወይም አንዴ በማዕድ እንገናኛለን። እርሱ ከነገረኝ ቃላት ውስጥ ውሽሟ የሚለው ቃል በህሊናዬ ያቃጭልብኝ ጀመር። ለካ በእኔ ላይ የደረበችው ሌላ ሰው አለ ማለት ነው ስል ውስጤ በቅናት ተከተከ ጀመር። ቅናት ፍንጣሪዋ እንደማይጠፋ እንደ ገሃነመ እሳት ነች እንደሚለው የመጽሐፍ ቅዱስ ቃል በእኔ ላይ መንደድ ጀመረች። በቀጥታ ትዕግስት ወደ ተኛችበት አልጋ በፍጥነት ራመድ እያልኩ ሄድኩና ቆምኩ። ትኩር ብዬ የምመለከታት ጀመር። ትዕግስት ሁኔታዬን አይታ እንደተናደድኩ ለመረዳት ሰከንድ አልፈጀባትም። ትዕግስት የኔን ደስታዬንም ሐዘኔንም ሁለመናዬንም ከፊቴ ላይ እንደ መጽሐፍ ማንበብና መረዳት ትችላለች። ስለዚህ እንደተናደድኩ ገብቷታል። አይኗን ሽቅብ ወደ እኔ በፍቅር አስተያየት ሰክታ የሆንኩትን ለማወቅና ከንዴቴ ጀርባ ያለው ነገር ምን እንደሆነ ከፊቴ ለማንበብ እየሞከረች ምንድነው አምድዬ ባንዴ ምንድነው እንከው አለችኝ በቀስታ ድምጽ። ደግሞ ምንድነው ትይኛለሽ? እስከዛሬ ድረስ በህይወቴ እየቀለድሽ ነበር፣ ዛሬ ግን እውነታው ላይ ደርሻለሁ። እንዴ ምንድነው የምትናገረው? የምን እውነታ ነው? ምን ነው የደረስክበት? በውስጧ ይህ ልጅ ምን ነከው እያለች እየተገረመች ነው የምትናገረው። ባትታመም ኖሮ መቼም ከት ብላ ነበር የምትስቅብኝ። እባክህ በመሜ ላይ ሌላ ህመም አትጨምርብኝ አለችኝ። ንጹህ በሆነ የፍቅር አስተያየትና ጥፋተኝነት በሌለበት በልበ ሙሉነት እየተመለከተችኝ ነው። ያመመሽ አላመመሽ የራስሽ ጉዳይ ነው ስል እያመናጨኩ ጮኩባት። ባትታመምና አልጋ ላይ ባትሆን ኖሮ ምን ሊፈጠር እንደሚችል አላውቅም ነበር። ጸጉሯን ይዤ በጥፊ እያልሁ መሬት ላይ ስጎትታ ትታየኛል። ቆይ በደቂቃ ውስጥ ተቀየርክብኝሳ? ስለታመምኩ ከበድኩህ? አስጠላሁህ? ምን በደልኩህ? የኔ ጌታ ምን አደረግኩ? የኔ ፍቅር እስኪ ንገረኝ፣ ምንድን የሆንከው? አለች እንደማቃሰት ብላ ወደ ትራሱ ትከሻዎቿን ክፍ እያደረገች ቀና ብላ የምናገረውን ለመስማት እየተዘጋጀች። ስሚ አልኳት ባንዴ የማከብራትና የማቆላምጣትን ፍቅሬን ልክ እንደ ተራና ባለጌ ሴት ስሚ ብዬ መጥራት ጀመርኩ። የተወጋሽ ለት ሆስፒታል ወስዶ ያስፋሽ ልጅ ምንሽ ነው? ሰውነቴ እየተንቀጠቀጠ በቁጣ ጠየኳት። ወይ ቅናት፣ እንዴት ምንሽ ነው? ምንሽ ነው ልትለኝ ነው የፈለግከው? ያንም አንቺ ነሽ የምታውቂው ብዬ እርሷ እንድትናገር ተራ ሰጧት። ግን ከመናገር ስለዘገየች የሰማሽ ነው አይደል? ውሽማሽ እንደሆነ ሰምቻለሁ። ስለዚህ አንቺና የኔ ነገር ከዛሬ ጀምሮ ያበቃለታል። እስከዛሬ ድረስ አመኘሽ ፍቅርሽን አክብሬ ትሆኛለሽ ብዬ ከራሴ አስበልጬ መለከትሽ ነበር። አንቺ ግን ንጹህ ፍቅሬን አረከሽው።
ነግሽበታለሁ ብዬ የተማመንኩበትን የልብሽን ዙፋን ሌላ ሰው አንግሰሽበታል። የንግስናዬን የፍቅር ዘውድ አክሊል ከራሴ ላይ ነጥቀሽ በሌላ ሰው ራስ ላይ ደፍተሽዋል። የኔ የነበረውን የልብሽን ቃል ኪዳን ቀለበት በሌላ ሰው ልብ ላይ አጥለቀሽዋል። ብዬ ያለኝን ጥልቅ ፍቅር ያመሳከርኩ ወቀስኳት። ይህን ሁሉ ስናገራት ማግራሞት ትመለከተኛለች። ፈርጠም አለችና እንደዚህ አይነቱን የጅል ወሬ ሰምተህ ማመንህና እንደዚህ መበሳጨት ራሱ በጣም አሳዝኖኛል። እኔኮ የፈለ ነገር ቢመጣ ስለኔ ቢወራልህ እንደማታምንና የሰው ወሬ እንደማትሰማ ነበር የማስበው። ለካስ ከኔ የበለጠ የሰው ወሬ ታምናለህ ማለት ነው። ያሳዝናል አለችና ደግሞ ማን እንዲህ አይነት ወሬ እንዳወራለህ አውቃለሁ። ይህ ሴት የማይሉት ወንድ ሰለሞን ነው አይደል ያወራልህ? ደግሞ የእርሱን ወሬ ይዘህ ይባስ ብለህ በተኛውበት አልጋ ላይ መተህ በስቃይ ላይ እያለሁ ከስቃይ ላይ ሳላገግም ትጮህብኛለህ? እኔ ማን እንደሆንኩና ላንተ ያለኝም ፍቅር ጠንቅቀህ የማታውቅ ቢሆን ኖሮ እንኳን ምንም አይመስለኝም ነበር። ግን ላንተ ያለኝም ፍቅር ጠንቅቀህ ታውቃለህ። እኔም አንተ ለኔ ያለህም ፍቅር እንደዚሁ በተራ ወሬ የሚናድ የተልባ ክምር መስሎ አይታየኝም ነበር። በዚህ ሰዓት በተናገረችው ነገር ውስጥ ራሴን ታዘብኩት። ለምን ስትድን አልናገራትም ብዬ ካለ ጊዜው በዚህ ስቃይ ውስጥ እያለች ስለተናገርኳት ራሴን ወቀዝኩ። ግን ደግሞ በፍቅር በታጀለው ልቤ በቅናት ስለተቀጣጠለ ወዲያውኑ ከውስጥ የሳላስበው ፈንድቶ ወጣብኝ። ቀጠለችና እኔ ግን ባንተ ስንት ነገር በስራ ባልደረቦቼ እንዳልተባልኩና የደረሰብኝን ስንት ትንኩሳ ከፍቅር የተነሳ ከምንም ሳልቆጥረው ነበር ችዬ ኖርኩት። ይህን አረመኔ ሰይጣን ደግሞ ውስጤ ምን ያክል እንዳዘነበት ላንተ ካለኝ ጥንቃቄ የተነሳ አልነገርኩም። ውስጤ እየበገንኩ ንቄው ዝም ከማለት ውጭ ሌላ አማራጭ አልነበረኝም። እርሱ ጭራሽ ይባስ ብሎ ላንተ እንደዚህ ብሎ ይናገራል? ይሄ የመነኮሰ ሰይጣን ዲያብሎስ! እርሱ ሰውና ወንድ ቢሆን ኖሮማ ቆሞ ስወጋ ዝም ብሎ ያይም ነበር። እንኳን እኔን ጎረቤቱን ወገኑን ይቅርና ሰው የሆነ ሰው ለማያውቀው እንኳን የቻለውን ያክል እርዳታ ለማድረግ ይጥራል። ሰለሞን ሰለሞን ብዬ ስጠራ ልክ እንደ ወንድ ዘሎ ከወጣ በኋላ ሰውየው ጩብ የሚያዙን ስላየና ስለፈራ ነው አይኑ እያየ ቆሞ ያስወጋል። ደግሞ አሁን አፋለኝ ብሎ ይህን ወሬ ላንተ ያወራል? አረመኔ የውሻ ልጅ አለች ብስጭት ብላ ተናግራ እንቧ ከሁለቱም አይኖቿ ፈንድቶ በጉንጮቿ ቦይን ሰርተው ወደ ተንተራሰችው ትራስ መስረግ ጀመሩ። በነገረችኝ ነገር ወዲያውኑ በውስጤ የነበረው ንቀትና ቅናት ሙሴ አድቅቆና ፈጭቶ በቂሶን ወንዝ ውስጥ እንደበተነው የእስራኤል ልጆች ከወርቅ አቀልጠው እንደሰሩት የጥጃ ጣዖት ከአይኗ በሚፈሰው የእንባ ጅረት ከልቤ ውስጥ ተጠራርጎ ጠፋ። ካለ ኃጢአቷ የሰው ወሬ ሰምቼ ውቅሻታለሁ ስል ተጸጸትኩ። አሁን ይቅርታ ጠይቃት በድላታል ሲሉ ውስጤ ላይ ይቅርታ ወደ እርሷ አገፋኝ። አንገቷ ስር ወድቄ ይቅርታ እንድታደርግልኝ ለመንኳት። እርሷም በቃ ይዞ እያለች ጸጉሬን በጣቶቿ እየዳሰሰች ከለቅሶ መንሰቅሰቅ ዝም እንድል ልክ እንደ ሕፃን ልጅ የእርሷ ስቃይ ሳይሰማት እኔን ታባብለኝ ጀመር። ማማዬ ከልብሽ ይቅር አልሽኝ አልኩና ቀና ብዬ እምባዬ እየተዝረከረከ አይን አይኗን አያት ጀመር። አዎ ይቅር ብያለሁ፣ መጀመሪያም እኮ አልተቀየምኩም እያለች በእጆቿ መዳፍ እምባዬን ከፊቴ ላይ እየጠራረገች ማደራረቅ ጀመረች። ግን ለምንድን ነው ስትወጊ ዝም ብሎ ቆሞ ያየው ብዬ ነገር ውስጥ ውስጤን ስለበላኝ ከእንደገና ወደኋላ ተመልሼ ጠየኳት። ፈሪ ስለሆነ ነዋ። እኔ ሴቷ ያን ያክል ስታገለው ጩቤውን ስላየ ፈርቶ ነዋ። ድሮስ በሴት እጅ የሚኖርና ከሴት ጋር ውሎ የሆነ የወንዶችን ልብ ከየት ሊያመጣው ይችላል? ወንድ ቢሆንማ ለመወጋትና ለዚህ አልጋም ባልበቃው ነበር አለች ውስጧ እጅግ በርሱ እያዘነ። በጅቡቲ ውስጥ አንድ የሚገርመኝና የሚያሳዝነኝ ነገር ቢኖር የሴቶች ጥገኛ ሆነው የሚኖሩ ወንዶች መኖራቸው ነው። እነዚህ ወጣት ወንዶች መስራት ሲችሉ ሴቶች ቡና ቤት ገላቸውን ሸጠው ወይም በሰው ቤት ተገርደው የሚያገኙትን ገንዘብ ቁጭ ብለው ይበላሉ። በተለይ በየቡና ቤቱ የሚሰሩት እህቶቻችን ወንዶችን ቤት ተከራይተው ምግባቸውን፣ ልብሳቸውን፣ በአጠቃላይ ሙሉ የቀን ወጫቸውን እየሸፈኑ ቅምጥ ያደርጓቸዋል። ወንዶችም ቅምጥ ለመሆን የትኛዋ የቡና ቤት ሴት ደህና የውጭ ዜጋ ደንበኛ እንዳላት አጥምደው በመዳፋቸው ውስጥ አስገብተው የእርሷ ቅምጥ ለመሆን ይጥራሉ። ሴት አስቀማጭ ወንድ ተቀማጭ የሆነበት ዘመን፣ ያውም ሰው አገሩን ጥሎ ከተሰደደ በኋላ። በእንደዚህ አይነት ተልካሻ ህይወት ውስጥ መኖር ማለት የሚያስገርም የሚያስደንቅ ብቻ ሳይሆን የሚያበሳጭም ነው። ጭራሽኑ እገሌ እኮ የገሌት ቅምጥ ነው፣ እርሷ እኮ የፈረንጅ ቅምጥ ነች እየተባለ ልክ ጥሩ እድል እንደገጠመ ሁሉ ወንዶች እርስ በርሳቸው ይቀናናሉ። ሴቷ የሌላ ቅምጥ ሆና እርሷ ደግሞ ሌላ ወንድ ማስቀምጡ አይገርምም? ብዙ ኢትዮጵያውያን ሴት እህቶቻችን ጥረው ግረው ያገኙትን ገንዘብ ላስቀመጡት ወንድ ሲቀልቡና ሲያፈሱ ኖረው እነርሱን ያስቀመጣቸው ፈረንጅ ወደ አገሩ በሚሄድበት ጊዜ እርሷ ያስቀመጠችው ወንድም እንደ ሸንኮራ አገዳ ገንዘቧን አኝኮ ከመጠጠ በኋላ
ከአሁን በኋላ አይነሽን ላፈሪልና ወደ ሌላኛው ጋር ይገለበጣል። በዚህ መልኩ ያገራቸው አፈር ትዝ ይያላቸው የቤተሰቦቻቸው ናፍቆት እንቅልፍ እየነሳቸው ባዶጃቸው መመለስ አፍረት ሆነባቸው በዛው በተሰደዱበት ሀገር ለሀገራቸው ሳይበቁ ቀልጠው የቀሩት እህቶቻችን እጅግ በጣም ብዙዎች ናቸው። እነዚህ በሴቶች መቀመጥ የለመዱ ወንዶችም ስራ ስለማይወዱ የወጣትነት ዘመናቸውን እንደዚሁ በከንቱ የሴቶችን እጅ እየጠበቁ ያሳልፉታል። በእውነቱ እንዲህ አይነቱ ወራዳ ተግባር በእኛ በኢትዮጵያውያን ወንድና ሴት ልጆቻችን ላይ መታየቱ አይሳፍርም። ሰለሞንም ከነዚህ ወንዶች መካከል አንደኛው ነበር። በእና በመትባለው ሴት ስር ጥገኛ ሆኖ የሚኖር ቅምጥ። ለዚህም ነው ትግስት ከሴት ጋር የሚውልና በሴት እጅ የሚኖር ስትል ከወንዶች ጋር እንደማይቆጠር ከወንድ ያነሳ አድርጋ ዝቅ ልታደርገውና ልትጠረው ይቻለችው። ትግስትን የሰለሞን ነገር አሁንም ውስጧን እንደ ግርሳት እንደገና ያቃጠላት መጣ። ይገርማልኩ አንድ አለኝ ከመለው ካንተ ጋር ሊያያኝ ማሰቡ ያለች ከንፈሯን በጥርሶቿ ንክሳ ይዛ ለማልቀስም ቀጣት። በቃ አሁን እኮ አንቺና እኔ ተግባብተን ጨርሰናል። ስለዚህ ያ ነገር ሁለተኛ ተመለሰሽ ማሰብ የለብሽም። ደሞ እኔ ወሬ አይደለም ማንንም ካንቺ ሊለየኝ አይችልም። ሞትም ቢሆን ብትሞችም ሞታለው እንጂ ካላንቺ በዚህ ምድር ላይ ህይወት የለኝም። ያልኩ አልጋዋ ላይ ቁጭ ብዬ ጆቿን በጆቼ ይዤ ማባበል ጀመርኩ። እሷ ግን የባሰውኑ ከመሟ ጋር ነገር ተዳብሎበት ሆድ ባሳትና ስቅስቅ ብላ ማልቀስ ጀመረች። ትግስት ስታለቅስ የኔ ሆድ መንቦጫቦጭ ጀመረ። ወዲያውኑ ድንገት ሰላስቦ እንበዬ ከአይኔ ላይ ፈነዳና መውረድ ጀመረ። እሷን ማልቀስ እኔም ማልቀስ፣ እርሷን የማባበል እኔም እርሷን ማባበል፣ አንዳችን ለአንዳችን መተዛዘን። ወይ ፍቅር! ለካ እንደዚህ ነው ፍቅር ማለት፣ አንዱ ለአንዱ መኖር፣ መሞት፣ መታዘዝ፣ መስዋዕት መሆን ማለት ነው። ፍቅር የሁለት ህይወቶች ውህደት የታተመበት የማይለቅ ማህተም ማለት ነው። አሁን ትዕግስት ህመሙ ጭራሽ ከመጀመሪያ የበለጠ እየባሰባት እንጂ እየተሻላት አለመሄዱ እያሳሰበ ይመጣ። በአጋጣሚ ሰለሞን ተመልሶ ወጥቶ ስለነበር ስማ ሰለሞን አልሁት፣ ይኸውልህ ይቺ ልጅ እየባሰባት እንጂ እየተሻላት አይደለም። ስለዚህ ጉዳዩን ፖሊስ ማወቅ አለበት እና እንዴ ላስቸግርህ፣ ሄደህ ለፖሊስ ሪፖርት አድርግልኝ። ከቻሉ እዚህ ድረስ መጥተው ቃሏን ቢቀበሏት ጥሩ ነው ብዬው ለትራንስፖርት የሚሆን ሳንቲም ሰጥቼ ወደ ፖሊስ ጣቢያ ላኩት። ከዛም ቀኑ ሙሉ ውሎ ከቀኑ 11 ሰዓት አካባቢ ጫቱን በጉንጩ ወጥሮ ሲጋራውን እያንቦለቦለ መጣልኝ። ምን አሉ አልኩትና በችኮላ ጠየቅኩት። ፖሊሶች ለጫት የሚሆን ገንዘብ ካልተሰጣቸው ሁኔታውን ሊከታተሉ እንደማይችሉ አስረዳኝ። የሰለሞን ሐሳብ ወዲያውኑ ገባኝና ይህ ልጅ ምን አይነቱ ፍጡር ነው? ለሕክምና የምናወጣውን ገንዘብ ስላየ ገንዘብ ሞልቶ የተረፈን መሰለው እንዴ? በዚህ ሰዓት ሊያታልለኝ የፈለገው አልኩና ተናደድኩበት። ሰው ያውቅብኛል ብሎ እንኳን አይሰጋም። የፈለገው ጉብኛ የሚሆን ገንዘብ አፍቃሪ ፖሊስ ሰው ተጎድቷል እየተባለ ገንዘብ ካልተሰጠኝ ወንጀልን አልከላከልም ሊል እንደማይችልም አያውቅም። ፖሊስ ማለት እኮ የሰው ሕይወት በገንዘብ ሊመነዘር ወይም ሊተካ እንደማይችል የሚያውቅ የህዝብ አገልጋይ ነው። የለበሰው የደንብ ልብስም ለዚሁ ጉዳይ ያስገድዷል እያልኩ በውስጤ የሰለሞን ሐሳብ ፍንትው ብሎ በርቶ ስለታየኝ ገንዘብ ፈለጉ? በቃ ተው፣ ገንዘብማ የለንም አልኩትና ያሰበው ሐሳብ እንደማይሳካለት ወሽመጡን ቆረጥኩት። እንደገና ደግሞ ይህ ሰለሞን አነጋገር እውነቱን ይሆን እንዴ? ገንዘብ ጠይቀውት ይሆን እያልኩ ማመንታት ጀመርኩ። ውስጤ ደግሞ እንዴት ሰው ተጎድቷል ሲባል ፖሊስ ገንዘብ ይጠይቃል? ምናልባት ስራውን ከሰራ በኋላ እንኳን ቢሆን እንደ ምስጋናና እንደ ማበረታቻ ሊሆን ስለሚችል ገንዘብ ቢሰጠውም ሊቀበል ይችላል። ያም የሚሆነው የማይረባና ገንዘብ ወዳጅ ፖሊስ ከሆነ ነው። ከዚህ ውጭ ገንዘብ ካልተሰጠኝ ወንጀልን አልከላከልም የሚል ፖሊስ በየትኛውም ዓለም ቢሆን ሊኖር አይችልም አለና ውስጤ ደመደመ። ከዚያች ቀንና ሰዓት ጀምሮ ሰለሞን ለምንም ለማንም ሊሆን የማይችል ሰው መሆኑን ተገነዘብኩ። እኔ ሄጄ ለፖሊስ ሪፖርት እንዳላደርግ ትግስትን የማስታመን ብቸኛ ሰው ነኝ። በዚህ ላይ እርሷ ደግሞ ከኔ ውጭ ማንም ሰው አጠገቧ እንዲደርስ አትፈልግም። ሽንት ቤት የማመላልሳት፣ የማጥባት፣ ከፍ ዝቅ የማደርጋት እኔ ብቻ ነኝ። ስለዚህ ከእርሷ መለየትና ወደ ሌላ ቦታ ለመሄድ የማይሞከር ነው። ከዚህ በኋላ በሽቷ እየጠነከረ እየመጣ ስለሆነ ምን ማድረግ እንዳለብኝ ተረጋግቶ የማስቡ ነገር ከኔ ተሰወረ። ለፖሊስም ሪፖርት ሳይደረግ ቀረ። ትግስት አሁን ከታመመች ሶስተኛ ቀኗ ነው። በእነዚህ ቀናት ውስጥ እንቅልፍ የሚባል ነገር ባይኗ አልዞረም። ስለዛም ጠራችኝና አምድዬ ሶስት ቀናት አልተኛው፣ አሁን ግን መተኛት አምሮኛል፣ ግን ደግሞ እንቅልፍ የለኝም። ስለዚህ ባክ የእንቅልፍ ኪኒን ካላቸው ጠይቀ ይስጡኝና ትንሽ ልተኛ፣ እንቅልፍ እንዴት እንደናፍቀኝ ያለችኝ። አለመተኛቷ አሳስቧታል። አንዷን ጤና ረዳት ሄጄ ስጠይቃት ችግር የለም ብላ ፈጠን ብላ ሁለት ፍሬ ክኒኖች እንካዬን ስጣት ብላ ሰጠችኝ። ጤና ረዳቷ ባዘዘችኝ መሰረት ክኒኑን ለትግስት አዋጥኳት። ወዲያውኑ ትንሽ የለባ አደረጋትና ተመልሳ ነቃች። ቢበዛ 15 ደቂቃ ቢሆን ነው ያንቀላፋቸው።
እርሷ ግን ብዙ ሰዓት እንደተኛች ስለተሰማት ብዙ ተኛው አይደል? ስትል ጠየቀችኝ። አዎ ተኛሽ አልኳት ውሸቴን። ትግስት አሁን አይናይኔን እያየች እንደገና አይኗን እየሰበረች ትመልሷለች። የሆነ ነገር ልትነግረኝ እንዳሰበች ገብቶኛል። እማማዬ በሰላም ነው? አልኳት። ያሰበችው ወይም መንገድ የፈለገችው እንድትነግረኝ መንገድ እየከፈትኩላት። አዎ ሰላም ነው አለችኝና በቀስታ ግን ብላ ትንሽ አሰብ ስታደርግ ግን ምን የኔ ቆንጆ አልኳት። አይ የሆነ ነገር ተኝቼ ስላየሁ ነው። ምንድን ያየሽው? እንድትነግረኝ ጆሮዬን ቀሰርኩ። አምድዬ አለችኝ። አቤት ማማዬ ንገርኝ አይዞሽ አልኩና ጉልበት ሰጠኋት። በዚህ በመስኮቱ በኩል የሞቱ ሰዎች ተሰብስበው መተው ተነሽ እንሂድ ሲሉኝ ቆዩ አለችኝ። ውስጤ ውሃ ሲሆን ተሰማኝ። በጣም ደነገጥኩ። ወዲያውኑ እርሷ እንዳታውቅብኝ ራሴን አረጋጋሁና አይዞሽ እኔ ያለው ማንንም አይነካሽም ዝም በያቸው እኔ ያለው ማንንም አይነካሽም እያልኩ ግንባሯን ከንፈሯን እየሳምኩ እንዳትረበሽና ነገሩን እንድትረሳው ለማድረግ እየጣርኩ ነው። በድጋሚ ትከላከልልኛል አይደል? አዎ ማንንም አይነካሽም ትጂ አይዞሽ እኔ አጠገብሽ ስላለው ማንንም አይነካሽም እያልኩ እየደባበስኩ ድጋሚ ማጽናናት ጀመርኩ። በእንቅልፍ ባየችውና በነገረችኝ ነገር ውስጥ እጅግ ተረብሿል። በቃ ይች ልጅ ልትሞት ይሆን ስል ጠረጠርኩ። እኔ እያናገርኳት አይዞሽን ያለው ስላት ትከላከልልኛለህ ማለቷ በቅጀት ውስጥ ሆና ነበር የምትመልስልኝ እንዴ? ደሞ የሞቱት ሰዎች መተው እንሄዳሉኝ ማለቷስ ምንድነው ብዬ ጨነቀኝ። እጄ ስቅስቅ ብዬ ያለቀስኩ እግዚአብሔርን ሁሉን ነገር ለመልካም እንዲያደርገው ስማጸን ቆይቼ እንዳታውቅብኝ ፊቴን ታጥቤ አደራርቄ ወደ እርሷ ተመለሱ። ትግስት በረጅሙ ተነፈሰችና በቃ አሁን ተሻለኝ መሰለኝ ቀለላለኝ አለችና ታወራኝ ተጫውተኝ ጀመር። ከታመመች ጀምሮ እንደዚህ ፈካ ብላልኝ አታውቅም። እግዚአብሔር ባንዴም ባይን አየልኝ ማለት ነው ስላሰብኩ። ምንም ነገር በሁለት ቀናት ውስጥ ስላልቀመሰች የሆነ ነገር እንድትወስድ ለመንኳት። እሷም እሺ ብላ ውሃና ትንሽ የማንጎ ጭማቂ ጠጣችልኝ። በቃ እየዳነች ነው ስል በጣም ተደሰትኩ። እርሷ ትንሽ ስለቀመሰችልኝ የኔም የምግብ ፍላጎት ተቀሰቀሰ። መጣው ብያት ከአንድ ኪዮስክ ለስላሳና ብስኩት ወስጄ ተመለስኩ። አሁን ይቅርና ድሮም በጤናዋ ባለች ጊዜ እንኳን እርሷ ካልበላች እርሷ ካልጠጣች እኔም አልበላም አልጠጣም ነበር። ካልሳቀችልኝ አልስቅም ነበር። እርሷም ልክ እንደዛው ነበረች። ከኪዮስኩ ወዲያውኑ ቶሎ ብዬ ስመለስ የት ሄደ ነው ብላ ጠየቀችኝ። እርቦኝ ስለነበር ለስላሳና ብስኩት ገዝቼ መምጣቴን ነገርኳት። የሆነ ርህራሄ በውስጧ ሲያልፍ እየተሰማት እንደሆነ ገባኝ። አንተ ጭምር ተሰቃየህ አይደል? መከራና በሳና አየህ። እንግዲህ ምን ይደረግ ማንም የለኝም። አይዞክ ደግሞ እድናለሁኝ ብላ ታብረታታኝ ጀመር። ብቻ አንቺ ዳኝልኝ እንጂ እኔ ምንም የተቸገርኩት ነገር የለም። ምኞቴ አንቺ ድነሽ እንደ ድሮስ ቆመሽ ስትሄጂልኝ ማየት ነው። አሁን እድናለሁ አይዞ። ትኩር ብላ ተመለከተችኝ። አምብዬ ፊትህ እኮ ጠቆረ ተወለገብኝ ከሳብኝ እኮ የኔ ፍቅር እያለች ወደ እርሷ አስጠግታ አንገቴን አቅፋ በትንፋሿ ወላፈን እያሞቀች ጸጉሬን ማጅራቴን እየደባበሰች ፍቅሯን በመግለጽ ታጽናናኝ ጀመር። ከቀኑ ወደ 11 ሰዓት ተኩል እየሆነ ነው። እስካሁን ድረስ ደህና ስታዋራኝና ስታጫውተኝ ቆይታለች። ያጉቷ ልጅ ሸዋዬ ልትጠይቃት መጣ በመካከላችን ትገኛለች። ትግስት እንደ ጓደኛዋ የምታምናት ገንዘቧንና ጌጦቿን ያስቀመጠችባት የሸዋዬ ታናሽ እህት ሳዳ ግን እስካሁን ወደ ሆስፒታሉ ብቅ አላለችም። ስለዚህ ሰዓዳ ምን ነው ጠፋች ስትል ትግስት ሸዋዬን ጠየቀቻት። ስራ ስለሆነች ስላልተመቻት ነው አለቻት ሸዋዬም። ውሸቷን መሆኑ ካነጋገሯ ያስታውቅባታል ነው አለቻት ትግስትም ውሸቷ መሆኑ ስለገባት አልዋጥላት እያለ። ሸዋዬም ትንሽ ከቆየች በኋላ ተመልሳ ወደ ቤቷ ሄደች። ትግስት ከታመመች ጀምሮ በየግማሽ ሰዓቱ ወደ መጸዳጃ ቤት እንደወስዳት ትፈልጋለች። ይህንንም የምታደርገው ለመጸዳዳት ብላ ሳይሆን ሰውነቷ ከፍተኛ ትኩሳት ስለነበረውና ወደ ላይ የሚል ስሜት ይሰማት ስለነበር በገለዋ ላይ ውሃ ለማፍሰስና እጇን ባፏ ውስጥ ከታ ወደ ላይ እንዲላትና እንዲወጣላት ለማድረግ ነበር። ይህን ደግሞ ለሐኪሞች አማክሪያቸው ጥሩ እንዳልሆነና ማድረግ እንደሌለባት አስጠንቅቀውኛል። እሷ ግን ሽንት የመጣው ሰደኝ ካለች በኋላ ካልታጠበች ወይንም እጇን አፏ ውስጥ ከታ ካላስታወቀች ንቅንቅ አትላትም ነበር። በዚህ ነገር እዛው መጸዳጃ ቤት ውስጥ እኔ እንደዚህ አታድርጊ እርሷም ደግሞ አድርጋለሁ ሰውነት የነደደ ትንሿ ማፍሰስ አለብኝ በማለት ሳንጨቃጨቅና ሳንላቀስ ከመጸዳጃ ቤት አንወጣም ነበር። ወደ ላይ እንዲለኝ እጄን ከትቼ ማስታወክ አለብኝ። በዚህ ሰዓት ውስጤ ትንሽ ይቀለዋል
ትለኛለች። እና እባክህ ለማስተዋወቅ ፍቀድልኝ ያለች እያለቀሰች ትለምነኛለች። እኔም እያለቀስኩ አይሆንም እላለሁ። ዳሩ ግን ከርሷ የሚፈሰውን እንባ ይቼ ስለማልችልና በፍቅርም በዋ ስለምታሸንፈኝ የተበሳጨውን ቢሆን የምትፈልገውን ታደርጋለች። ግን በውስጧ ምግብ የሚባል ነገር ስለሌለ ሐሞት ከመሰለ ነገር በስተቀር የሚወጣ ምንም አልነበረም። በሕይወቴ እንደዚህ አይነት ነገር ገጥሞኝ ስለማያውቅ ሐዘን አቆራምቶኛል። ሌሊት እንቅልፍ የሚባል ነገር የለኝም። ምክንያቱም እርሷን ስጠብቅና ወደ መጸዳጃ ቤት ሳመላልስ ሌሊቱን አነጋዋለሁ። ቀንም እንዲሁ ትንሽ እንቅልፍ ቁጭ ባልኩበት ሲያንጎላጀኝ እንኳን በግሯ ነካ ነካ አድርጋ ሽንት የመጣብኝ ተነሽ ሽንት ቤት ውሰደኝ ትለኛለች። ውሸትሽን ነው ለመታጠብና ለማስታወክ ነው ብዬ እምቢ ልላት ብሞክርም ልመኗና ለመመጧ እንኳን እኔን የማፈቅራትን ይቀርና የሌላንም ሰው ልብ የሚያቀልጥፍም ነው። አንዳንዴ ደግሞ እንዴት እኔ አልጋ ላይ ወድቄ ታመሜ ተኝቼ አንተ እንቅልፍ ለመተኛት ታስባለህ? ተነስ ሽንት ቤት ውሰደኝ ትለኛለች ወቀስ አክላ። ካለ ሰው እርዳታ ብቻዋን ራሷን ችላ የመንቀሳቀስ አቅም ስለሌላት መጸዳጃ ቤት በሄደች ቁጥር እኔ እንደወስዳት የግድ ነበር። ያን ብቻ ሳይሆን መጸዳጃዋንና ህብረተ ስጋዋንም የማጸዳላት እኔ ነበርኩ። ፍቅር ሁሉንም ነገር እንድታደርግ ለሁሉም ነገር ተገዥ እንድትሆን ያስገድዳል። በፍቅር ውስጥ ደስታና ሐዘን፣ ጭንቀትና ቅናት፣ ቅናትና መከራ ተዳብለው ይኖራሉ። ሁሉም ግን ላፍቃሪ ጣፋጭና ደስ የሚሉ ማራኪ መዓዛ አላቸው።